ይከፍትልናል። ከዚያም በኋላ ደግሞ ስለ ፕሮግራሙ አላማና ስለ ደራሲው ከውጭ ሀገር የተላከ መልእክት በቪዲዮ የምንመለከትበት ጊዜ ይሆናል። እህታችን ዚክም የወንድማችን ስሜ ባለቤትም ትንሽ ንግግር ታደርጋለች። ከዚያ በመቀጠል ደግሞ መዘምራን የቤዛ ቤተክርስቲያን መዘምራን ዝማሬ የሚያቀርቡልን ይሆናል። ከዛ በፊት ግን ወደ ጸሎቱ እንሄዳለን። ወደዛ ከመሄዳችን በፊት ግን አንድ ነገር ልናገር። ከዛሬ 20 ዓመት አካባቢ አንድ ታሪክ ገጠመኝ። አንድ ሰው ድንገት በሚሰራበት ቢሮ ላይ ይወድቃል። ራሱን ስቶ ይወድቃል። ሰዎች አጠገቡት ያሉት ጓደኞቹ ፍስፍስ አርገው ወደ ሆስፒታል ይዘውት ይሄዳሉ። የተለያየ ሆስፒታል ላይ ሲወስዱት በደረሰባቸው ቦታዎች ላይ ሁሉ ሰዎች ያውና እንዴ ይሄን ያበቃለትን ሰው አንቀበልም ይላሉ። ሐኪሞች ሌላ ሆስፒታል ፍለጋ ይሮጣሉ። እዛም ሲደርሱ አንቀበልም ይላሉ። መጨረሻ ላይ አንድ ሆስፒታል ሲደርስ በአጋጣሚ የሚያቃት እህቱ በር ላይ እዛ ሆስፒታል ውስጥ የምትሰራ ታገኘዋለች። እሱ ራሱን እንደሳተ አካባቢውን ትቀውጣለች፣ ትጮሃለች። ከዚያ በኋላ ሐኪሞች በሙሉ ይረባረቡና ይዘውት ወደ መታከሚያው ክፍል ይገባል። ከዚያ በኋላ ያገኘው ዶክተር ፈጣን ሕክምና ያደርግለትና ወዲያውኑ ይነቃል። ሐኪሙ በዛ ሰዓት ያለው ነገር ምንድነው? ከዚህ በኋላ 5 ደቂቃ ቆይተ ቢሆን በህይወት አትኖርም ነበር፣ እግዚአብሔር አተረፈ ብሎ ለታማሚው ሰው ይነግረዋል። ያ ታማሚ የዛሬ ሙሽራ ወንድም ላከታፈሰ ባላለው ከወንድም ስሜ ታደሰ ጋር ያለን ትውውቅ ከ30 አመታት በላይ ነው። ስሜ በክርስትና ህይወቴ እድገት ላይ ጉልህ አስተዋጽኦ ካሏቸው ወገኖች ውስጥ አንዱ ነው። በተለይ ደግሞ ወደ አገልግሎት እንድመጣ ጽሁፎችን እንድጽፍ ያበረታታኝ መንገዱንም ያመቻቸልኝ እርሱ ነው። አማኑኤል ባፕቲስት በነበርንበት ወቅት እሱ የትምህርተ መለኮት ማስፋፊያን ይመራ ነበርና በዛ መድረክ ላይ ትምህርቶችን አዘጋጅቼ ሴሚናሮችን እንድሰጥ እድሉን ያመቻቸልኝ እሱ ነበር። በተለይ ደግሞ እንድንተዋወቅ እድል የከፈተልን እዛው አማኑኤል ባፕቲስት ቤተክርስቲያን ውስጥ በወቅቱ የነበሩትን ችግሮች አጣርተን ለማህበረ ምዕመኑ የመፍትሄ ሀሳቦችን እንድናቀርብ ከሌሎች ወንድሞች ጋር ተመርጠን የነበረበት ወቅት ነው። ከተሰጠን ኃላፊነት ባሻገር የእግዚአብሔርን ቃል እንድናጠና፣ እንድንተናነጽ፣ የሆድ የሆዳችንን እንድነጋገር፣ እንድንቀራረብ፣ የበለጠ እንድንተዋወቅ ያ ጊዜ እድል ሰጥቶናል። በቤዛ ባፕቲስት ቤተክርስቲያን ደግሞ መጋቢዎች ሆነን አገልግለናል። እጅግ አስደሳች የሆነ የአገልግሎት ጊዜ ከወንድም ስሜ ጋር አሳልፌያለሁ። ስሜ ብዙ መልካም ባህሪያቶች አሉት። አንዳንዶቹን ለመጥቀስ ያክል የመጀመሪያው የጊዜ አጠቃቀሙ ነው። የጊዜን አጠቃቀም ያውቃል። መደበኛ ስራው የአማርኛ መምህር ነው። ያንን በአግባቡ ይከውናል። ከዛ ውጪ በአብያተ ክርስቲያናቶች ውስጥ ያስተምራል፣ ይሰብካል፣ ለመጽሔቶች የሚሆኑ ጽሑፎችን ይጽፋል፣ መጽሐፍትን ይጽፋል። በእግሩና በሕዝብ ማመላለሻዎች እየሄደ ወገኖችን በችግራቸውም በደስታቸውም በሐዘናቸውም ለመገኘት ይጠይቃል፣ ይጎበኛል። ከቤተሰቡም ጋር
ከጓደኞቹም ጋር እንዲሁ መልካም ጊዜን ያሳልፋል። ሌላው መልካም ባህሪው በእግዚአብሔር ቃል ላይ ያለው አቋም ጽኑ መሆኑ ነው። ስሜ ላይላም ሲታይ ገራገር ነው የሚመስለው። ነገር ግን አቋም መውሰድ በሚያስፈልግበት ጊዜ፣ አቋም መውሰድ ባለበት አስፈላጊም በሆነበት ጊዜ ንቅንቅ አይልም። የዛን ያክል ደግሞ የያዘው አቋም እንከን ከተገኘበት፣ በእግዚአብሔር ቃል ተፈትሾ ትክክል አለመሆኑን ከተረዳ ያንንም ደግሞ ለመተው አቅም አለው። ስሜ ቤተሰቡን በጣም ይወዳል። ከመጠን በላይ ለነሱ ይጨነቃል፣ ኃላፊነትም ይሰማዋል። እንደው ፈገግ ያሰኝ ከሆነ እሱ እንዳጫወተኝ ስሜ አማን ባፕቲስት የሆነው አውቆ አይደለም፣ በአጋጣሚ ነው። በአንድ ወቅት በአማኑኤል ባፕቲስት ቤተክርስቲያን ህንፃ፣ ዛሬ ብርሃነ ሰላም ፊት ለፊት የሚገኘው፣ በዛ ሲያልፍ የመዝሙር ድምፅ ይሰማል፣ ጎራ ይላል። ሰዎች ተሰልፈዋል፣ እሱም ይሰለፋል። ለምን እንደተሰለፉ አያውቅም። ነገር ግን ያው ሰልፉ እየገፋ በሚሄድበት ጊዜ ሲደርስ ለካ ጥምቀት ነው የሚጠመቁት እና ያኔ የነበሩት መጋቢ ፓስተር በቀለ ላቀው ነበሩ። የት መጣ አላሉትም፣ አጠመቁት። ያው እዛው ባፕቲስት ሆኖ ቀረ። እየጠቀመን የሚጠቅመንም ወንድም ነው እና ስሜ እና እግዚአብሔር ረጅም እድሜ ከጤና ጋር ከበቂ ሀብት ጋር እንዲሰጠው ጸሎቴም ምኞቴም ነው። አመሰግናለሁ። እንደምናችሁ። አማረ ፈቃደ ታቦር እባላለሁኝ። ነዋሪነቴ አሜሪካን ሀገር ነው፣ ቨርጂኒያ፣ ኖርዘርን ቨርጂኒያ፣ እንግዲህ እዚህ ዋሽንግተን ዲሲ አካባቢ እና ፓስተር ስሜን በተመለከተ ሶስት ደቂቃ የማይበልጥ ጥቂት ነገሮችን ተናገር የሚለውን እድል ስለሰጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ፓስተር ስሜ ታደሰንም ደግሞ በዚህ ሁኔታ ሪኮግናይዝ ለማድረግ ፈቃደኛ ስለሆናችሁ እና ስላሰባችሁ እግዚአብሔር ይባርካችሁ። ፓስተር ስሜም እንኳን ደስ ያለ። የኔና የፓስተር ስሜ መተዋወቅ እንግዲህ በጽሁፉ ነው የማውቀው እና በፊት እንግዲህ እንደዚህ ሶሻል ሚዲያ እና ኢንተርኔት በጣም ከመብዛቱ በፊት በመጽሔቶች አገኝ ነበረ። ከኢትዮጵያ ታናሽ እህቴ ትልክልኝ ነበረ። እዛ ላይ እንግዲህ አንዳንድ ጽሁፎችን በማነብበት ጊዜ በተከታታይ እንግዲህ በጣም ደስ በሚል ሁኔታ ስለ ትዳር ይሁን ስለ እግዚአብሔር ቃል ኤክስፖዚሽን ይሁን የማይጻፋቸውን ጽሁፎች እያየሁኝ ተዋወቅኩት እና ስሙን በቃ ከዛ ጀምሬ አወቅኩት ማለት ነው። ከዛም ፌስቡክ መጣ። ፌስቡክ ከመጣ በኋላም ደግሞ የፌስቡክ ጓደኞችም ሆነን እንግዲህ እርስ በራስ እየተዋወቅን መጣን። በኋላ ኢትዮጵያ በሚሄድበት ጊዜ አንዴ ቅዳሜ እሁድ የት ላምልክ ብዬ አንድ ወንድሜን አበራ ጥላሁን ይባላል እሱን በምጠይቀው ጊዜ ቤዛ ባፕቲስት ቤተክርስቲያን ሂዳለኝ። እሺ ብዬ እዛ ሄድኩኝ። ባልሳሳት ሁለት ቀን ሁለት እሁዶችን አብረን አምልከናል። እዛም ከወገኖች ጋር እንደነ ፓስተር መርዳሳ ሌሎችም ባለቤቱንም ተዋወቅኩኝ እና በኋላም በምመለስበት ጊዜም መጽሐፍትን ደግሞ ሰጠኝ። እሱም ቢሆን እና ይበልጥ ወዳጆቹንን የተባረከ ወንድም ነው። በጣም ነው የምወደው እና የማከብረው። የአማርኛ መምህር ነው። እንግዲህ በሚጽፍበት ጊዜ አንዳንዴ እንደ አማርኛ መምህርነቱ በጣም እንትን አይልም እያሉ ቢናገሩበትም ግን በጽሁፎቹ በጣም እባረካለሁ። ይኸው እዚህ ጋር ሁለት መጽሐፍቶቹ የምንድን ነው የቤተክርስቲያን ታሪክ የሚሉት አጠገቤ ያሉ፣ የተከዳው እውነትም የሚል ደግሞ መጽሐፍ ጽፏል። ከኔ ጋራ በጣም የሚሄድ የሪፎርም ቴዎሎጂን ፕሮሞት የሚያደርግ ደግሞ በቅርብ ጊዜ ተሳስቼ ነበር የሚል መጽሐፍ ጽፏል። አላነበብኩትም ገና። እንዲሁም እዚህ ተልኮልኝ ፒክ አላደረግኩትም እና በቅርብ ጊዜ እንዲሁም አንድ ጂም ቤከር የሚባል አይ ዋዝ ሮንግ የሚል መጽሐፍ ሼር እያነበብኩኝ ነበር ሰሞኑን እና አንድ ሰው ትልቅነቱ የሚታወቀው ተሳስቼ ነበር የሚል ሲሆን ነው እና ፓስተር ስሜ በትህትናው በጣም አከብረዋለሁ። በጣም
እምወደው እና ማከብረው ወንድሜ ነው። ጌታ በነገር ሁሉ ይባርክ። ቤተሰቡንም ደግሞ አቃለው ልጆቹንም ልጆቹም ደግሞ የተባረኩ ይሁን። ባለቤትም ዚክ ሁላችሁም ተባረኩ። አመሰግናለሁ። ዲያባቴ ብሩካን ቅዱሳን ወንድሞቼ አባቶቼና እናቶቼ እግዚአብሔር ለዚህ ታላቅ ገበታ ስላደረሰን እጅግ አመሰግናለሁ። ዛሬ የምናገርበትና ወደ እናንተ የቀረብኩበት የፓስተር ስሜ ታደሰ ያለኝን በጎ ፈቃድና ምኞት ለመግለጽ ነው ወደ እናንተ የመጣሁት። ፓስተር ስሜ ታደሰ መምህር፣ እንደዚሁ ደግሞ እረኛ፣ ደራሲ፣ ከዚህ ባሻገር ደግሞ የታሪክ ተመራማሪና እኔ በግልጽ በቅርብ እንደማውቀው ብርቅዬ የሆነ ለክርስቶስ አካል ትልቅ ስጦታ ያለው ወንድማችን ነው። ስለ እሱ እና ስለ አገልግሎት ቢሆንም ግን በውስጤ ላይ የሚንበለበል በጣም መልካም የሆነ ነገር ስላለ ለእናንተ ላካፍላችሁ በዚሁ እመኛለሁ። የብዙዎቻችን አባት ነው ፓስተር ስሜ። ባለው አገልግሎት እጅግ የተባረከ እንደዚሁ ደግሞ የሚያስተምር የሚመክር፣ ከዚህ ባሻገር ደግሞ ቅን የሆነ ሰው፣ ለእውነት የቆመ የእግዚአብሔርን ቃል ጠንቅቆ የሚያውቅ ትሁት፣ ለቃሉ ታዛዥ የሆነ ወንድማችን ነው። እግዚአብሔር በእውነት ስለ እሱ እና ስለ አገልግሎቱ ስለሰጠን ስጦታ እግዚአብሔርን ልናመሰግን ይገባል። ብዙ በብዙ ጉዳዮች ላይ ልሂቅ የሆነ ማስተማር የሚችል ስለ አምልኮ ብትጠይቁት፣ ስለ መዘምራን ብትጠይቁት፣ ስለ ተለያዩ የቴዎሎጂያን ትምህርቶች ብትጠይቁት ጠንቅቆ የሚያውቅ በሳል ለትውልዳችን ትልቅ ስጦታ ሆኖ የተሰጠን ሰው ነው። በእርግጥ እጅግ ጸጋን የተላበሰ ፍቅር የተሞላ በአጠገቡ ስንሆን ኮንፈርት የሚሰማን በመሆኑ በእውነት እግዚአብሔርን ስለ እሱ እጅግ አድርጌ ላመሰግን እወዳለሁ። ከዛ ባሻገር ፓስተር ስሜ ታደሰ መምህርም እረኛም ደራሲም የአማርኛም ልሂቅ እንደዚሁ ደግሞ የታሪክ ተመራማሪ ከመሆኑ ባሻገር መንፈስ ቅዱስን የሚያዳምጥ በመንፈስ ቅዱስ የሚመራ መንፈስ ቅዱስ የተቆጣጠረው ወንድማችን ነው ለማለት ሙሉ እደፍራለሁ። መቆጣጠር ብዬ ስናገር ሲያስተምር በጸጋ ነው፣ ሲመክር በጸጋ ነው። ከአፉ የሚወጡት ቃላቶች ምርጥ ናቸው። ሰዎችን ለማነጽ፣ ለመገሰጽ፣ ለመምከር የሚወጣ በልበ ሰፊነት የሚያገለግል የእግዚአብሔር ሰው በእርግጥ ከመንፈስ ቅዱስ ጋር ህብረት እያደረገ የሚያለ ስለ ስነ መለኮት ብትጠይቁ፣ ስለ ማስተዳደር ብትጠይቁ፣ የምዕራቡን ከምስራቁ አምልኮ ምን ይመስላል ብላችሁ ብትጠይቁ፣ በተለያዩ የምርምር ጥናቶች ላይም እጅግ በጣም የሰራ በጣም ለብዙዎቻችን በረከት የሆነ ወንድማችን ነው። ስለዚህ በእውነት እግዚአብሔርን ለዚህ እንኳን አደረሰ ልለው እወዳለሁ። ሰላም፣ እንዴት ናችሁ? አሜን። ስሜ ታደሰ እባላለሁ። የስሜ ታደሰ የመጀመሪያ ልጅ ነኝ። አሁን ከሚላን ጣሊያን ውስጥ ያለች ከተማ ነው የምገኘው። እዚህ ተማሪ ነኝ፣ የዳታ ሳይንስ ተማሪ ነኝ። ስለ አባቴ እንዳወራ ስለሰጣችሁኝ ይህን እድል በጣም አመሰግናለሁ። ከአባቴ ጋር አሁን 26 ዓመቴ ነው። 26 ዓመት አሳልፈናል ማለት ነው። በአባትና በልጅ እድለኛ ነኝ ብዬ ነው በማምነው፣ እንደሱ አይነት አባት ስላለኝ። እኔም ወንድሞቼም በአካባቢው ላለው ሰው በሙሉ እሱ በረከት እንደሆነ በእርግጠኛነት እናገራለሁ። ከልጅነታችን ጀምሮ ከመወለዳችን ጀምሮ ጊዜ ሲሰጠን ነው ያሳለፈው። ጊዜ ነው ደግሞ ለልጅ ዋናው ኢምፖርታንት ነገር። አሁን ወደኋላ የሚሳስበው አሁን ያለንን ብስለት ሊሆን ይችላል፣ ኮንፊደንስ ሊሆን ይችላል፣ ኤኒቲንግ ጥሩ የሆኑ ነገሮች በሙሉ በልጅነታችን የተሰሩ ናቸው እና ይህንን አመሰግናቸው ወዳለው ለአባቴም ለእናቴም፣ ሁለቱንም በጣም ወዳቸዋለሁ። በጣም ልዩ ሰዎች ናቸው። አስተዋይ ሰዎች፣ እግዚአብሔርን የሚፈሩ ሰዎች ናቸው። በልጅነታችን ጀምሮ አባቴ የሚሰራበት ትምህርት ቤት ነበር እኛም የምንማረው፣ እኔና ወንድሜ፣ ሁለተኛ ወንድሜ እና ከልጅነታችን ጀምሮ በሌሊት ወደ 11 ሰዓት ነው የምንወጣው ከቤት። 10 ሰዓት ላይ ኦልሬዲ እናቴ ጨርሳ ፓክ አርጋ ምግባችን ቁርሳችንን፣ በጣም ታታሪ እናት ናት።
ትሸኘናለች ፎር ላይክ ሞር ዛን 10 ይርስ። እንደዛ ተጉዘናል። የሌሊት ሰዎች ነን። አባቴም በሌሊት ነው የምነሳው ሁላችንም። እና በዛ ሰዓት 12 ሰዓት እንደርሳለን ትምህርት ቤት። በዛ ሰዓት ግን አባታችን የኔና የወንድሜን ወሬ የባጥ ቁጡንም ስናወራ የሚጠቅመውንም አይጠቅመውንም የሚመስለውንም ሁሉንም ግን ቫሊዩ ሰጥቶ ቦታ ሰጥቶ ይሰማናል። ቤት ውስጥም ስንሆን ስሙን ስንጠራ ከሚያደርገው ነገር የጻፈ ሊሆን ይችላል የነበበ ሊሆን ይችላል። ቀና ብሎ ያዳምጠናል፣ ይጠይቀናል፣ ያዋራናል፣ ያጫውተናል። ባደግንም ሰዓት ደግሞ እኛ ካለን ቤት ውስጥ ወይ ለእኛ ጊዜ መስጠት ነው የሚፈልገው። የመወያያ ጊዜ ካገኘን ቅድሚያ የሚሰጠው ለእኛ ነው። የሚገጥመን ችግሮች ሊኖሩ ይችላሉ፣ ግን ከችግሮቻችንም ስናደግ ደግሞ እንዴት ኦፖርቹኒቲ መውጣት እንደምንችል ያሳየናል፣ ጋይድ ያደርገናል። እንዴት እግዚአብሔርን ማገልገል እንደምንችል በዋናነት ባለንበት ሁኔታ ውስጥ ሁሉ እንዴት አድርጎ እንደሚያሳየን ሁሌም እገረማለሁ። ከምንም በላይ ታይም ማኔጅመንቱ ይገርመኛል። የጊዜ አጠቃቀሙ በጣም የተለየ ነው ብዬ አምናለሁ። የአባቴ ብዙ ኃላፊነት ነው ያለበት። እኔ ትንሽ ኃላፊነት ኖሩብኝ ራሱ በጣም እነጫነጫለሁ። ግን እሱ መጋቢ ሆኖ ሳለም ቢሆን አባት ሆኖ ባል ነው፣ አስተማሪ ነው። ከባድ ነው አስተማሪነት ሆኜ ስለማወቅ ብዙ ኃላፊነት ነው ያለበት። ይህ መጽሐፍ ደግሞ ከምንም በላይ ጊዜና ትኩረት የሚፈልግ ነው። ያስተምራል ትምህርት ቤቶችም እና በጣም እንዴት ማኔጅ እንደሚያደርግ ቅድሚያ እንደሚሰጥ ያውቃል። ምንም ኮምፕሌንት ሲያደርግ ወይ ፍረስትሬት ሲያደርግ አይቼው አላውቅም እኔ ሲረበሽ እንደዚህ እንዴት አላረኩም ብሎ እንደዚህ አይቻላቅም። እና ይገርመኛል ሁልጊዜ እንዴት ጊዜውን በአግባቡ መጠቀም እንደሚችል። ለእናቴም በጣም ጥሩ ባል ነው፣ ኦፕን ነው፣ ግልጽ ነው፣ እንደሚወዳት ይነግራታል፣ በድርጊትም ያሳያታል። ግልጽ ነው፣ መተፋፈር የለም። እና አስተሳሰቡም አጠቃላይ ኦፕን ማይንድድ ነው። የሚሰራውን ስራ ጽሁፍም ሊሆን ይችላል፣ ስብከትም ሊሆን ይችላል፣ ኤኒቲንግ ፒክቸርም ሊሆን ይችላል። ጥንቅቅ አድርጎ ነው የሚሰራው። የሚሰራውን ነገር ጊዜ ሰጥቶ ነው የሚሰራው። ደግሞ ለእኛም አስተያየት ላይ ጠይቀናል። በጣም ትሁት ነው ብዬ አምናለሁ አባቴ። ምክንያቱም ኢቨን መጽሐፎች ራሱ ከመታተሙ በፊት ለእኛ ይልክልናል፣ ለእኔ ይልክልናል፣ ለእናቴ፣ ለእህት ወንድሞቼ ከስብከት በፊት ይነግረናል። ሀሳቡን ምን ቢስተካከል ይለናል፣ ይሰማናል። ምን የሚስተካከል ነገር ካለ ያስተካክላል። ኢቨን ካለቀ በኋላም የሆነ ነገር ካቀረበ በኋላ ካስተማረም በኋላ እንዴት ነበር ብሎ እኛን አስተያየት ይጠይቀናል። እና በጣም በጣም ጥሩ አድማጭ ነው አባቴ። ሁሌ እሱ ይገርመኛል። ለማዳመጥ ለአንደርስታንድ ለማድረግ ነው የሚሰማን የሚያዳምጠን። ስንሳሳትም የሚያስተካክለን መንገድ ሁሌ ይገርመኛል። ኖቲስ ሳናደርገው ሳናስተውለው ስሜታችን ሳይጎዳ ግን ወደ መስመሩ የሚከተን ጥበብ ሁሌ ይገርመኛል። ይህ እንደተሳሳትኩኝ ራሱ ማውቀው ትንሽ ቆይቼ ነው እና በዘዴ ነው ነገር ሊሆን አቅም ለአባቴ ግን ሁሌ ይገርመኛል። ብቻ በጣም እድለኛ ነኝ ብዬ አምናለሁ። ደስተኛ ነኝ። አባቴ ስሜት እንደሚጠነቀቅ እርግጠኛ ነኝ። ለጎረቤቶችም፣ ለአካባቢያችንም፣ ለየትኛውም ሰው ስሜት ይጠነቀቃል። ለማውራት የዘገየ ነው፣ አይቸኩልም እና ታይሙን ማኔጅ ያደርጋል። ስለ አባትነት ለማንም ሰው አባትነት ምሳሌ መቶ ለመቶ ምሳሌ የሚሆን ሰው ነው። አሁን እኔ የሆሊስቲክ ቻይልድ ዴቨሎፕመንት ልጆች አስተዳደግ ላይ የተማርኩ የጠናው ነው ያለሁት እና ፔፐሬን ጽሁፌን የምሰራው በአባትነት ላይ ነው። ይሄ ደግሞ ዝም ብሎ አይደለም የመጣው። አባቴን ለእኔ ያለውን ቫሊዩ ስለማውቅ ስለዚህ ደግሞ ማጥናት ሞር ስለ አባትነት ደግሞ ሞር ማጥናት እስከሚፈልግ ድረስ ነው ማለት ነው። ይህን ድል ስለሰጣችሁኝ እጅግ አድርጌ አመሰግናችኋለሁ። ከአባቴም ሌላ የተማርኳቸው ነገሮች ብዙ አሉ። አሁን በአጭር ጊዜ ነው ስለሆነ ነው። ብቻ ግን እግዚአብሔርን አመሰግናለሁ። ብዙ ጊዜ ከአባቴ ጋር ልናሳልፍ ስለሆነ ጠያቂ ነው አባቴ። በመጋቢነት ጊዜ ሊሆን ይችላል፣ ሊሆን ይችላል፣ ይደውላል ስልክ። እሁድ የቀረ ሰው በሙሉ ሰኞ ጠዋት ስንሄድ የተደወለለት ለምን እንደቀረ ኤቭሪቲንግ አስታውሳለሁ። እና ይህን ውስጣችን እያደገ ሰውን መጠየቅ ለሰው ቦታ መስጠትን
እያየው ነው ያደግኩት ከአባቴ። ይህን ከስራ ስንወጣ ከስራ ሲወጣ እኛ ከክላስ ስንወጣ ብቻችን ወደ ቤት ስለማንሄድ አባቴ ከብዙ ጸሐፊዎች ጋር ኤዲት በማድረግ ሊሆን ይችላል ይገናኛል፣ ያግዛቸዋል፣ ስብሰባዎች ይኖረዋል፣ የቤተክርስቲያንን ብዙ ነገር ይኖረዋል። አብረን እሱ ጉዳዩን እስከሚጨርስ እኔና ወንድሜ ቁጭ ብለን የጠጣን ኮካ ምናምን የተጋበዝን እኛ ጊዜያችንን እናሳልፍ ነበር እና ኮሚትመንቱ ላለው ነገር ከጠዋት እስከ ማታ በማየው ነገር በሙሉ ሁሌ ይገረማለው። ለእግዚአብሔር ቃል ያለው ቫልዩ ሁሌ የሚገርመኛል። እኛን የሚያበረታታን ሁልጊዜ እግዚአብሔርን ስራ እንድንሰራ ነው፣ ወንጌል ላይ እንድንሰራ ነው፣ እናስፋፋ ነው። ይህን ደስ ተሰጣችሁኝ፣ አመሰግናለው። ቴንኪዩ፣ አመሰግናለው። መልካም ጊዜ ይሁንልን። ደህና ሁኑ። በወንድማችን መጋቢ መርዳሳ በኩል ስለ ወንድማችን ወይም መጋቢ ስሜ አገልግሎት እሱ ትንሽ ገለጻ የሚያደርግልን ጊዜ ይሆናል። ወንድማችን መርዳሳ በስነ መለኮት የባችለር ዲግሪውን ሰርቷል። እንደገናም ደግሞ በኢንተርካልቸራል ኮንፍሊክት ማኔጅመንት የማስተርስ ዲግሪውን ሰርቷል። በአሁኑ ወቅት በጀርመን ስኩል ውስጥ በሶሻል ወርከርነት ይሰራል። ሁለት ልጆች እና አንዲት ቆንጆ ቆንጂት የምትባል ባለቤት አለች። እሺ፣ እንደምን አረፈዳችሁ? ደሬም ከብዙ ጊዜ በኋላ መድረክ ላይ በማግኘቴ ደስ ብሎኛል። ከዚህ ቀደም አንድ ጊዜ ተገናኝተናል በዚሁ ፕሮግራም መሰረት ነው። በጣም ረጋ ያለ ብዙ ነገር የምንማርበት ወንድማችን ነው እና ሳይ እንዲሁ ራሱ ደስ ይለኛል እና ጌታ ይባርክ እላለሁ። ስለ ወንድማችን ስሜ ታደሰ እንደውም ትንሽ ነገር ማለት ቢቻል ነገርየው በጣም ብዙ ነው፣ ግን ጥቂት ነገር ማለት እችላለሁ ብዬ አሰብኩኝ እና አንዳንድ ነገሮችን ድራፍት አደረኩኝ። ትንሽ ደቂቃ ትታግሱኛላችሁ? 8 ደቂቃ። የተከበራችሁ ጥሪ የተደረገላችሁ እንግዶች እንኳን ደህና መጣችሁ እላለሁ። በቅድሚያ ወንድማችን ስሜንና ቤተሰቡን እንኳን ደስ አላችሁ ለማለት እወዳለሁ። እንግዲህ እዚህ የቆምኩት ቤተክርስቲያናችን ቤዛ ባፕቲስት ቤተክርስቲያንን ወክዬ ነው። ቤተክርስቲያናችን ቤዛ ባፕቲስት ቤተክርስቲያን ወክዬ የኢትዮጵያ የሰማይ ወንጌል አማኞች ቤተክርስቲያን ዋና ቢሮና ብርሃን ለወጣት መንፈሳዊ አገልግሎት በጋራ ባዘጋጁት እዝራ ክርስቲያናዊ ስሜቶች ሽልማት ፕሮግራም የወንድማችንን የስሜን ታደሰ ገብረ ክርስቶስ የሽልማትና የእውቅና መርሃ ግብር ላይ ይህንን አጭር ምስክርነት እንድሰጥ ስለተጋበዝኩኝ ከፍተኛ ኩራት ይሰማኛል። ወንድማችን ስሜ አስተማሪ ነው። ሲምፕሊ ቀለል አድርገን ስናየው አስተማሪ ነው። በርካታ ኢትዮጵያውያንን ለጥሩ አንባቢነትና ለጥሩ ጸሐፊነት አብቅቷል። ስሜን መጀመሪያ የማውቀው በአማኝ ባፕቲስት ቤተክርስቲያን ቤተክርስቲያኒቷ በምታዘጋጀው የትመማ ትምህርት መርሃ ግብር ላይ አስተማሪ ሆኖ ነበር። በርካታ ስልጠናዎችን፣ ሴሚናሮችን ሲያካሂድ ታድሜያለሁ። ግሩም አስተማሪ ነው። ጣፋጭ ምሳሌዎችን በመጠቀም የክርስቶስን እውነት ለሰዎች በማድረስ በብዙ የታደለ ወንድማችን ነው። በመቀጠል በቤተክርስቲያናችን በአስተማሪነትና በመጋቢነት አብረን ስላገለግልን በደንብ አውቀዋለሁ። ስሜ የመጋቢነትን ቢሮ በኃላፊነት እስካገለገለበት ጊዜ ድረስ በማስተማር በማነጽ በጉብኝት ይታወቃል። መኪና እንኳን ባይኖረው መንዳት ባይችልም እንኳን ከማናቸውም በላይ ብዙ ሰዎችን ቤት ድረስ በመሄድ ይጎበኛል። ለማግባት የሚፈልጉትን ወንድሞች እህቶች ያበረታታል። ለሽምግልናም ብትልኩት ከረባቱን ሰብ አድርጎ ይሄድላቸዋል። ሰርጌ ላይ ስለሰበከ ሰርጌ ላይ ስበክ ብትሉት ቅልጥፍጥፍ አድርጎ ሁሉንም አግባብቶ ሰርጋችሁን አድምቆ ወንጌልን ሰብኮ ይወርዳል። የኔ ሰርግ ላይ ስለሰበከ አይደለም ይህንን የምናገረው። መቃብሬ ላይ ስበክ ብትሉትም አይፈራም። ሐውልት ምረቃ ላይም ስበክ ብትሉት ወንጌልን ከመስበክ ወደኋላ አይልም። ከታማሙትና ወዳጆቻቸውን በሞት ከተነጠቁት መካከል በመገኘት ስሜ አንደኛ ነው። በዚህ ሁላችንም እንመሰክራለን። ከስራቸው አይጠፋም። በጣም ዝቅ በማለት ብዙ ሰዎችን አገልግሏል።
በመጋቢነት ቢሮ ውስጥ ሲያገለግል ቤተሰቡን ግን አይዘነጋም። ለቤተሰቡ ቅድሚያ ይሰጣል። እንደ ክርስቶስ መጋቢ ከፈለጋችሁ እንደ ባፕቲስት መጋቢ መጀመሪያውን የመጋቢነቱን አገልግሎት የሚሰጠው ለቤተሰቡ ነው። እስካሁን ብዙዎች ዘንድ የቤተሰብ የመጽሐፍ ቅዱስ ጥናት ይካሄዳል። ነገር ግን ያለማቋረጥ ሳይደበዝ ብዙዎችን ያካተተ በቤታቸው የመጣ ሁሉ የሚመገብበት የሚበላበት የሚጠጣበት ሙስሊሙም ጭምር የሚሳተፍበት የቤተሰብ የመጽሐፍ ቅዱስ ጥናት ያደርጋል። እለተ ቅዳሜ ሁሉ ጊዜ ዛሬም ማላል ወንድማችን ስሜ እግዚአብሔር ተሰጣውን የተለየ መክሊት የመጽሐፍ ልትሉት ትችላላችሁ ለሁላችን እኩል በተሰጣው በ24 ሰዓት ውስጥ በአግባቡ መመደደን ሁሉንም በማመጣጠን ያገለግላል። አሁን በእጃችን የደረሰ በእጆቻችን የደረሱትን 10 መጽሐፍ የዚህ ሁሉ ምስጢር ናቸው። ሰዓትን ካነሳ ቀጠሮ ያከብራል። አሁንም ነግራችኋለሁ መኪና የለውም ግን መኪና ካላችሁ ቀድሞ ስሜ በቦታው ላይ ይገኛል። ስሜ ጊዜ በማያልቅበት አምላክ የሰጠውን ጊዜን የጊዜን መክሊት ልክ እናቶች በብልቃት ውስጥ ያለውን ዘይት አንጠፍጥፈው እንደሚጠቀሙበት እንዲሁ ይጠቀማል። ስሜን እና ጊዜን አንድ ላይ ማጣጣም ትችላላችሁ። ስሜ ግትር አይደለም። ብዙዎቻችን ይመስላል ስሜ ግትር አይደለም። አስተምሮውንም አቋሙንም ከጓደኝነት ጋር አጣጥሞ ይወሰዳል። አስቀድሞ የተናገረውን ያነበበውን አንዳንድ አቋሞችን ደግሞ ለማጤን ጊዜ ይወስዳል። ለምሳሌ ካልቪኒስት ነው። የተከዳውን እውነት በሚለው መጽሐፍ ውስጥ ቁልጭ አድርጎ አስቀምጧል። የተለየ አቋም ያላቸው ጓደኞች ማድረግ አይከብደውም። ብዙ አርሜኒያን ጓደኞች አሉት። ምናልባት ይህን ጭቅጭቅ ብዙዎቻችሁ የሚገባችሁ ከሆነ ፓስተር ጻድቁን በዚህ ሳምንት አግኝተነው ነበር እና አንዳንድ ነገሮችን ሲያወራን፣ በነገራችን ላይ ካልቪንና የአርሜኒያን ባፕቲስቶችን አነሳ ነው ምናለ ጆን ካልቪንና ጃኮብ አርሜኒያን እኮ ወዳጆች ነበሩ፣ ጓደኛሞች ነበሩ አለ። ካልቪኒስቱ ስሜ ከካልቪኒስቶች ጓደኞቹ በላይ አርሜኒያን ጓደኞቹ ይልቃል። ጓደኛ መሆን ትችላላችሁ፣ ነገር ግን ከአምስቱ የካልቪን ነጥቦች አንዱ ግን ከነካችሁበት ከውሃ እንደወጣ አሳ ስለሚሆን እንደ አራስ ነበር ሀሳቡን ይከላከላል። ብዙ አመለካከቶች ለማሻሻል ቢሞክርም ካልቪኒስት ላይ ግን እኔ እንጃ። ጋሽ ኪዳሙ አንድ ጊዜ ስለ ባፕቲስቶች ተናገሩ አሉ። ባፕቲስት አንቺም ትንሽ ነች እዚህም እዚያም ተበጣጥሰሽ ብለዋል አሉ። እንግዲህ ስለ ባፕቲስት ሲናገሩ ስለሁሉም ተናግሮ እኔ ግን የራሴ ነው ስላለ ባፕቲስት አንቺም ትንሽ ነች እዚህም እዚህም ተበጣጥሰሽ ብለዋል አሉ። ስሜ እነኝህን ትንንሽ የተበጣጠሱ የሚባሉትን ባፕቲስት ቤተክርስቲያን እንዲቀራረቡ ያደርጋል። የህብረትን ጠቀሜታ በተደጋጋሚ ይሰብካል። የህብረቱን ፕሬዚዳንት በመሆን እያገለገለ ይገኛል። በተጨማሪ ወንድማችን ስሜ ባፕቲስቶች ከሌሎች አጥቢያ ቤተክርስቲያናት ጋር ተቀራርበው ከሌሎች ከኢቫንጀሊካል ጋር ማለት ነው ተቀራርበው በጋራ የእግዚአብሔር መንግስት ስራ እንዲያስተባብሩ ወይም እንዲሰሩ በማድረግ ኢንተርፌስ ይፈጥራል። በባፕቲስቶችና በኢቫንጀሊካል መካከል እንደ ኢንተርፌስ እናየዋለን። የአንበሳውን ድርሻ ይወስዳል። ለዚህም ቤተክርስቲያናችን ልታመሰግነው ትወዳለች፣ እንዲሁም ባፕቲስቶች በጠቅላላ። አሁንም የባፕቲስቶች ክበብ ጠባብ ቢሆንም ተጽዕኖ ግን በእግዚአብሔር ቃል ላይ እንዲሆን እየተጋ ይገኛል። እንግዲህ ጳውሎስ ምን አለኝ ስለ ስሜ ትንሽ ተናገር አለኝ እና እንግዲህ የባፕቲስት ዝምድናችሁን ቀነስ ሳረጋለ ፍሬንት ይዛለሁ ብሎኝ ነበር እና ምናልባት የኢንፌሪቲ ኮምፕሌክስ ትንሽ ስለሆነ ያ ስለሆነ እንግዲህ ትንሽ እንድታግሰኝ አስባለሁ። ስሜ መጽሐፍ እንዴት ይጽፋል? ስሜ መጽሐፍ እንዴት ይጽፋል ብትሉኝ ብዙዎቻችን እንደምናምነው ላይብረሪ ከአንዱ ላይብረሪ ወደ ሌላ ላይብረሪ በመሯሯጥ አይደለም። በእርግጥ ቤቱ ላይብረሪ ነው፣ ሰዓቱን ሙሉ እዚያ ላይ ያጠፋን ማለታችን አይደለም። እንደዚያም አይደለም ብዙዎቻችን እንደምናስበው። ያ ማለት ግን ቤተ መጽሐፍት አይፈልግም ቤተ መጽሐፍት አይሄድም ማለት አይደለም። የመጽሐፍቶቹ ሁሉ ሌላው ሚስጥር የመጽሐፍት የጻፋቸው መጽሐፍቶቹ ሁሉ ሌላው ሚስጥር ያ ለአጥቢያው ቤተክርስቲያን ያለውን ታማኝነት የገለጸበት መንገድ ነው።
ቤዛ ባፕቲስት ቤተክርስቲያን ላይ ባውቄ ሰንበት ትምህርት ስብከቶች ስልጣናዎች አውደ ጥናቶች ላይ ያቀረበው ትምህርት ሁሉ ወደ መጽሐፍ መቀየር ነው። ስለዚህ መጽሐፍ የሚጽፈው ከታች ወደ ላይ ስላችሁ ጽሑፉን ከታች ወደ ላይ ጽፋል ማለት አይደለም። ቦተም አፕ አፕሮች ይሏል ምንድነው? ምን ማለት ነው? ቶፕ ዳውን አይደለም። ላይብረሪ ገብቶ መጽሐፍቶችን አጥንቶም ብሎ ወደ ታች ይጽፋል ማለት ሳይሆን ወደ ህዝብ አወርዳልሰ ከህዝቡ ጋር አውሮ የተማረውን ነገር ነው ወደ መጽሐፍ የሚቀየረው። አንዳንዶች ይህ ቅለት ወይም ሲምፕሊሲቲ አንረዳው። አንዳንድ ጊዜ ሊም ይችላል ቀላል እንደሆነ አንዳንድ ጊዜ ቀላል ይመስላል። ከብዙ ውስብስብ ውጣ ውረዶች በኋላ ቀላል ነገሮች እንደሚገኙ አይመስለንምና ቀላል መጽሐፎች፣ ቀላል ሀሳቦች ከበስተጀርባቸው ውስብስብ እሳቢዎች እና መረዳቶች እንዳላቸው ልንረዳ ይገባል። መጽሐፍ ለምትጽፉ ሰዎች፣ መጽሐፍ ለምትፈልጉ ሰዎች መጀመሪያ ቤተክርስቲያናችሁ አስተምሩ። ህፃናትን አስተምሩ፣ ወጣቶችን አስተምሩ። ቀለል ያሉ ሰዎች ይረዳችሁ እንደሆነ አረጋግጡ። እስከዛ ድረስ ግን መጽሐፍ አትጻፉ። መልአክ አረከው ሳ እንዳትሉት፣ ክንፍን ፈልግበት ወይ እንዳትሉት። ይህንን ልበላችሁ፣ ሲምን እንደማናቸውም ሰው ይሳሳታል። ፎለም ነው ሰው ደካማ ስለሆነ ሀሳብ ይቀያየራል። የዛሬ 10 ዓመት የያዘውን ሀሳብ ዛሬ አይዞ አንዳንድ ጊዜ ያሻሽላል። ካልቪኒስተር እርግጠኛ አለ፣ ግን ሀሳቡን ግን ያሻሽላል። ያካሄድ ያስተምሮ ርዕዮተ ዓለማዊ ግንዛቤዎችን ዳግም ይፈትሻል። የተወሰኑትን መጥኖ የተወሰኑትን ሰዎች መጥኖ ተሳስቼ ነበር በሚል ሁለት ቅጽ አስቀምጦልናል። በቤተ ክርስቲያናችን በብዙ መንገድ ተሟግተናል፣ ተጨቃጭተናል፣ በመጨረሻ በዚህ መንገድ አላስብኩትም ነበር ይለናል። ተሳስቼ ነበር ከሚለው መጽሐፍ ቅጽ አንድ መግቢያ ላይ እንዲህ ይላል፣ መሳሳት ባለማወቅ ይሆናል። መሳሳት ከፊል እውነታን በመገንዘብ በዚህ ላይ በተመሰረተው ግንዛቤ ይመጣል። መሳሳት ካለኝ ውሱንነት የተነሳ ይከሰታል። ስህተት ደግሞ የውድቀት ታሪክ አንዱ መገለጫ ስለሆነ ልክ ነኝ ያልኩት በተለይም በቅዱስ ቃሉ እና በትክክለኛ የስናፍታት ተፈትሾ ማለፍ ካቃተው ከእግዚአብሔር መማሪን የማረጋግጠው እና ሰው መሆኔን የምገነዘበው ስህተቴን ገልጬ ለአደባባይ ሰበቃ ነው እና የመጽሐፊ ርዕሰ ጉዳይ ተሳስቼ ነበር ይላል መዝሙር 51:3 ላይ። እኔ መተላለፊ ነው ቃለን ኃጢአት ሁሉ ጊዜ በፊት ነውና ስሜ እንዳስተማሪ እንደ መጋቢ እንደ ጸሐፊ እንደ ቤተሰብ አስተዳዳሪ ብዙ ልንማርበት የምንችልበት ወንድም ነው። ይህንም ሁሉ ስላችሁ ባለቤቱም ዚክንና ልጆቿን እንዳንረሳ አደራላለሁ። በሚሄድበት መንገድ ሁሉ ፍጹም እገዛዋን ድጋፏን የማትነፍገው ውድ ባለቤቱ ዚክኑር በሁላችሁም ፊት ላመሰግን እወዳለሁ። የመጨረሻ ስሜ የአባቴ ወዳጅ ነበረ። አባቴን ስሜ የታደሰ ስትሉት ደስ ይለዋል፣ ሰውነቱ ሞቅ ይለዋል። ወዳጅነታቸው ካጠነከሩበት መንገድ መካከል ሁለቱ መጽሐፍ መውደዳቸው ነው። ስሜም መጽሐፍ ካገኘ ይገዛ፣ አባቴን መጽሐፍ ባገኘ ፒያሳን አካለው መጽሐፍ ገዝቶልን ነው ይመጣል። መጽሐፍ ሲያገኝ ለስሜ ስጡልን ይለናል። አባቴ ሁሌ ስሜን ሲያገኝ የሚለውን ምክር ልበንና ልጨረስ፣ ጻፍ፣ አሁንም ጻፍ። እግዚአብሔር ይባርካችሁ። አመሰግናለሁ። የደራሲው ሁለት የታሪክ መጽሐፍት ፋይዳ በሚለው ላይ ይሆናል። ባለትዳር የሶስት ልጆች አባት ናቸው። አቶ ታምሬ በማስተርስ ዲግሪ ቢዝነስ አድሚኒስትሬሽን ላይ ሰርተዋል። ቢኤ ዲግሪ እንደገና በአካውንቲንግ ሰርተዋል። ኤልኤልቢ ዲግሪ በህግ ሰርተዋል። ዲፕሎማ እንደዚሁ በስነ መለኮት ሰርተዋል። 25 ዓመት የስራ ልምድ አላቸው። ቅርንጫፍ ስራ አስኪያጅ በመሆን በባንክ ውስጥ ያገለግላሉ። አቶ ታምሬን ወደፊት እንዲመጡ ጠይቃለሁ። አመሰግናለሁ። ሁለት መጽሐፍቶች ፋይዳቸውን እንድናገር ነው የተጋበዝኩት እና አሁን ቅድም ያየሁትን ነገር አይቼ እንዴት እንደማቀርብ እንግዲህ ፈጣሪ ይርዳኝ። ብዙ ጊዜ
የአፍሪካ መሪዎቻችን ጊዜያዊ ነው ሽግግር ነው ብለው ይወጡና ጊዜው ለምን እንደማይበቃቸው አሁን ነው ተገነዘቡት። እና መፍረድ አያስፈልግም። እና በመጀመሪያ ይሄንን ከማቅረብ በፊት ፈጠን ላለው እንግዲህ እንዳይመጣብኝ፣ በነገራችን ላይ የአስተዋቂያችን ደሬ ዝም ብዬ ስሰማው ድምፁን አውቀዋለሁ እና በኋላ ላይ ተከሰተልኝ። ምናልባት ጂሰስ ወይ ኢየሱስ የሚባለውን ፊልም በአማርኛ ሲተረጎም ኢየሱስን ሆኖ የሰራው ድምፅ ነው ብዬ አስባለሁ። እርግጠኛ ነኝ እሱ ነው አይደል? እሱ ከሆነ ታምሬ ብለው የእሱ ድምፅ ከሆነ በዛ በልጅነት የመሰማሁት ድምፅ የእኔ ስም መጠራቱ ያለውን ደስታ አስቡት። በኋላ እንዳይመጣብኝም ያው ማቆያ ነው። ስለ ስሜ የመድጋቢ መርዳሳን ኃላፊነት ሰጥቶኝ ስለ ስሜ ተናገር ብባል ከባድ ስራ ነበር የሚሆንብኝ። እንኳንም ስለ እነዚህ ተናገር ተባልኩኝ። ግን አንድ ነገር ብቻ መናገር እፈልጋለሁ። ታምሬ ፍቃዱ የሚባል ሰው አብሮኝ የተማረ ወይ ሰፈር ውስጥ አብሮ የኖረ ወይም ደግሞ አብሮኝ የሰራ ሰው ከአሁን በስተቀር ማንም ሰው አቀኝ። እግዚአብሔር ግን ከሰጠኝ መክሊት ጋር እንዳልቀበር መክሊቴን እንድጠቀምበትና በእግዚአብሔር ሰዎች ፊት ቆሜ እግዚአብሔር እንዳገለግል የረዳኝ ከተቀበረው መክሊቴ ጋር ወጥቶ እንዳገለግል የረዳኝ ሰው እንደ ሰው እግዚአብሔር እንዳገለግል የረዳኝ ሰው ስሜ ታደሰ ነው። ለዚህ እጅግ አመሰግነዋል። የእሱን ውለታ መመለስ አልችልም። ግን አንድ ደስተኛ የምሆንበት ነገር በህይወት ባኖር የእሱ መንገድ ማልችለው እሱም በህይወት ባይኖር ሊሰማ የማይችለው ግን እጅግ የማደንቀው የማከብረውና የማወደው ሰው እንደሆነ ነው። ይህንን እንድናገር ድል ለሰጠኝ እኛም እንድናመሰግነው እንድናከብረው ድሉን ያመቻቹልን የብርሃን ወጣት መንፈሳዊ አገልግሎት መሪዎችን አገልጋዮችን እግዚአብሔር ይባርካችሁ። እንግዲህ እግዚአብሔር ውለታችሁን ይክፈላችሁ ከማለት ውጭ ምንም ማለት አልችልም። እስካሁን የተናገርኩት 10 ደቂቃ ውስጥ የለም። ከዚህ በኋላ መያዝ ይቻላል። የቤተ ክርስቲያን ታሪክ ቁጥር 1 ይሄ ነው። የቤተ ክርስቲያን ታሪክ ደግሞ ቅጽ 2 ይሄ ነው። እነዚህ ሁለቱ መጽሐፎች የጻፋቸው ደራሲ መምህርና የቤተ ክርስቲያን አገልጋይ የሆነው ስሜ ታደሰ ነው። እንደዚህ በኩራት የምታዩት እነዚህ መጽሐፎችን የጻፋቸው ቅድም የፕሮግራም መሪያችን ባስተዋወቀ መሰረት ከዛ ከገጠመው ከሞት ከተረፈ በኋላ ምንድነው በህይወት ዘመን ይሰራሉ ብሎ ሲያስብ መጽሐፍ ጽፎ ማቆየት እንደሆነ እግዚአብሔር በገለጠለት መሰረት በተረዳው መሰረት ነው የመጀመሪያውን የበኩር ስራውን የቤተ ክርስቲያን ታሪክ ቅጽ 1 የጻፈው። ይሄ በ2001 ዓ.ም የጻፈው ቅጽ 2 2008 ዓ.ም የጻፈው ቅጽ 1 7 ጊዜ መታተም እድል አግኝቷል። ቅጽ 2 2 ጊዜ መታተም እድል አግኝቷል። በቅርቡ ባለኝ መረጃ እነዚህ መጽሐፎች ተመልሰው መላልሰው የሚታተሙ ይሆናል። ምክንያቱም በገበያ ላይ የሉም። የኔ አንድ ወዳጅ መጽሐፎቹን ፈልጎ አጥቶ ከዋላው መጽሐፍ ዋጋው የለም፣ ነገር ግን በ1000 ብር ገዝቶ ለምኖ ገዝቷል። ከወዳጅ መጽሐፍ በመሆናቸው ምክንያት አሁን ገበያ ላይ የሉም። ግን በእርግጠኝነት እነዚህ መጽሐፎች ወዲያውኑ ይሄ ፕሮግራም እንዳለቀና ወዲያውኑ የሚለው መጽሐፍ ከታተመ በኋላ ወዲያውኑ ደግሞ እንደዚህ ያሳትማል ብዬ አስባለሁ። አርለምስ የታሪክ መጽሐፍን ፋይዳ ለማየት እንድችል የኢትዮጵያ ውስጥ ታዋቂ ደራሲ የሆኑት ተክለ ጻድቅ መኩሪያ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ ከአጼ ቴዎድሮስ እስከ አጼ ኃይለሥላሴ በሚለው መጽሐፋቸው ላይ ታሪክን ማንበብ ወይም የታሪክ መጽሐፍን ማንበብ ያለው ጥቅም ምንድን ነው ብለው የጻፉትን እንደ መነሻ ልፈት ምን ብለዋል? ታሪክ በመላው ዓለምና በአንድ መንግስት እንዲሁም በአንድ ሰው ህይወት ውስጥ ጠቅላላ ነገር እንደ ሰንሰለት አያይዞ መጪውን እስካላየንበት ጊዜ ድረስ ያለውን እንድናውቅ ከማድረጉም በላይ ታሪክን ማንበቡ ብቻ አእምሯችንና አስተያየታችንን ያሰፋልናል። አንድ ሰው ባልነበረበት ጊዜ እንደነበረ ያህል ሆኖ ከኋላው ከረዥም ጊዜ ጀምሮ እስከ ዘመኑ ድረስ በተደረገው ጊዜ ላይ በንባብ ሲመላለስ አእምሮ ይበስልና ለእያንዳንዱ ላነበበው ወገን ባለቤት ይሆናል። በታሪክ ካነበበው ውስጥ ሀሳቡ የተነካበትን ላልሰሙ በተረከ ጊዜ በአድማጩ ዘንድ ግምትን ያገኛል ብለው በታሪክ መጽሐፍ ማንበብ ያለውን ጥቅም ጽፈዋል። እና ይህንንም መጽሐፍ ፋይዳ ስናይ እሳቸው ከተናገሩት ጋር ተመሳሳይ ስለሚሆን አብረን ማየት እንድንችል ነው። ዝም ብለን እነዚህ ሁለቱ መጽሐፎች በወፍ በረር ብንቃኝ፣ በወፍ በረር ማለት ሁሉም ነገር አናይም፣ ከላይ ሆነን ረዘም ረዘም ያለውን ህንፃ ብቻ አይቶ እንደማለፍ በምድር ላይ ብለን ብናይ ከቅጽ አንድ መጽሐፍ ውስጥ የቤተክርስቲያን ጅማሬዋ በወቅቱ አያለ ከነበሩ መንግስታት ጋር የነበራት ትንቅንቅና ስደት እስከ መንግስት ሃይማኖት እስከ መሆን ድረስ የደረሰችበትን የታሪክ ውዘት እናያለን። ከተሰዳጅነት ወደ አሳዳጅነት፣ ከሰላም ሰባኪነት ወደ ጦረኝነት የተለወጠውን የቤተክርስቲያን ታሪክም እናያለን።
ከመሰባሰብ እስከ መከፋፈል ያደረሷትን ጉባኤዎችና ውሳኔዎቻቸውንም እንቃኛለን። የቤተክርስቲያንና የእስልምናን ተዛምዶና ጥል እስከ መስቀል ጦርነቶችና የጦርነቱ ጦሶች ድረስ የኢትዮጵያ ቤተክርስቲያን ጋር ደግሞ ተመልሶ ከቅድመ ክርስትና እስከ እስጢፋኖስና ደቂቀ እስጢፋኖስ ገድሎች ድረስ በገጽ አንድ ላይ ማየት እንችላለን። ይህንን ደግሞ ካየን በኋላ በነገራችን ላይ መጽሐፎቹን ስናነብ በጣም በተከሸኑ ቃላቶች እጅግ ውብ በሆኑ የአደራደሮች እና ትረካዎች ነው የምናያቸው። ወደ ገጽ ሁለት ደግሞ ስንሻገር አንድ የሆነው የክርስቶስ ቤተክርስቲያን ምን ነው ሲሆነ ብለን ለምንጠየው ጥያቄ መልስ እናገኛለን። በቤተክርስቲያን ታሪክ በተለይ በመካከለኛው ዘመን የተነሱ ታላላቅ አባቶች እነማን ነበሩ? ምን አስተማሩ? ምን ስተው አለፉ? የሚለውን እንቀስማለን። ቀጥለን ክርስትና በታሪክ ውስጥ በሰዎች አጠቃላይ የኑሮ ዘይቤና የግልና የጋራ ሕይወት ውስጥ ያሳደረውን አሻራ እንቃኛለን። በክርስትና ውስጥ ያሉት ቅዱሳን መጻሕፍት እስከ ኢትዮጵያዊ ክብረ ነገሥትና ውጤቶቹ እንዲሁም ደግሞ ዘለቅ ስን ደግሞ የራስ ተፈሪያንስ መንደር ውስጥ ገብተን የእነሱን እንቅስቃሴ እንድናውቅና እንድንቃኝ እድል ይሰጠናል። ከጽሁለት መጽሐፍ ማሳረጊያችን የወንጌላውያን ተልእኮ በኢትዮጵያ እስከ ባፕቲስት ቤተክርስቲያን እንቅስቃሴ እስከ ዘመናችን የዘለቀውን አበርክቶት የምናገኝ ይሆናል። እነዚህ ነገሮች እንግዲህ በወፍ በረር ብናገኝ በሁለቱ መጽሐፎች ልናገኛቸው የምንችላቸው ነገሮች ናቸው። መቼም ታሪክ ሁል ጊዜ የአሸናፊዎችና የተራኪዎች ግላዊ እምነት እና የአምላክ ተጽዕኖ ስር ወዳጅ እንደሆነ አሌ የማይባል አቅ ነው። እማላወራ ማነበው ያው ሰዓት ስላለብኝ ነው። ስለዚህ በንባብ ጨርሳለሁ። ታሪክ እንደ ተራኪው ፈቃድ ትርክቱ ስለሚጠመዘዝ ውጤቱ ለክርክር፣ ለጠብ፣ ከፍ ሲልም ለጦርነት መነሻ እንደሚሆን በዓለምም ሆነ በሀገራችን በተለይም በዘመናችን አሁን እንኳን በእኛ እድሜ ደርሶብን አይተናል። ከዚህ አንጻር ደራሲው ሁለቱን የታሪክ መጽሐፍ ሲያዘጋጅ በራስ የእምነት አቋም ፍቅር ተስቦ ወድቆ ይሆን ብለን መፈተሽ ነውሬ ነው። ይህንንም ደራሲው ካለው የእምነት አቋምና ከሚያገለግልባት ቤተክርስቲያን አስተምህሮ አንጻር አዛምዶ መመዘን የሚቻል ነው። ለእኔ እንደ አባቢ ደራሲውንም ስሜ ታደሰን በቅርብ እንደሚያውቅ ሰው የተጠቀሱን መለኪያዎች ታሳቢ በማድረግ ደራሲው ከእውነት ጋር ለመቆም ካለው ቁርጥ አቋም በመጽሐፉ ላይ ከተለያዩ ወገኖች በተነሱ ምግቶች ምክንያት ከከፈላቸው መስዋዕትነት እንዲሁም በቅርብ ጊዜያት ለንባብ ባበቃቸው ከምዕራቡ የምስራቁ ከመቻቻሉ መቀባበሉ እና ተሳስቼ ነበር ቅድም መጋቢ መርዳሳ እንዳለው ቅጽ አንድ ላይ በአንጸባረቀው ሀሳብ ይዘን ስንቃየው መጽሐፎቹ ከእኔ ብቻ ይደመጥ አባዘ ውጪ መሆኑን እንዳምን ያደርገኛል። እናንተ ደግሞ አንብባችሁ የራሳችሁን ፍርድ ስጡ። ከዚህ በመቀጠል የቤተ ክርስቲያን ታሪክ ቅጽ አንድና ሁለት መጽሐፍት ለአንባቢው ለቤተ ክርስቲያንም ሆነ ለአጥኚዎች ምን ፋይዳ አለው ለሚለው አብይ ጉዳይ አልፋለሁ። መጽሐፎቹን በተከፈተ አእምሮና በንጹህ ልብ ለሚያነብ አስተዋይ ሰው የጥንቷን ብሎም በመካከለኛው ዘመን የነበረችው ተሻግሮም ዛሬ ላይ የደረሰችው የክርስቶስ ቤተክርስቲያን ከጅማሬዋ ላይ የገጠማትን ከአያሉ የሮም ቄሳሮች ትንቅንቅ ብሎም በየዘመኑ ከውስጧም ሆነ ከውጭ ከተነሱ ፈላስፎችና አከፋፋይ ሀሳቦች ካመጡባት የስህተት ትምህርት ያለፈበችን ታሪክ በቅጡ መረዳት ይቻላል። ከኒቅያ ጉባኤ ጀምሮ የተደረጉ የተለያዩ የእምነት አቋም የተላለፈባቸው ክርስቲያናዊ ጉባኤዎች መቼ፣ የት፣ ለምን እንደተሰበሰቡ፣ ማን ምን ሀሳብ እንዳንጸባረቀ፣ እንደዚሁም የቱ አቋም በምን ሁኔታ መጽደቅ እንደቻለ የጠራ መረጃ በመያዝ የተላለፉትን ውሳኔዎችና የእምነት አቋሞች ከቅዱሳን መጽሐፍት አንጻር ለመፈተሽና የራስን አስተላለፍ ለማጽናት ከማስቻሉም በላይ ለራስ ጥያቄ መልስ ከማግኘትን ባሻገር ለሌሎችም የሚተርፍ እውቀትን እንድንሸምት ያደርጋል። በሌላ በኩል መሰረታችን አንዱ መጽሐፍ ቅዱስ ነው ብለው የተነሱ በክርስትና ስም የሚሰበኩ በተለያዩ እንዲሁም ፈጽሞ ሊገጥሙና ሊስማሙ በማይችሉ አስተምህሮቶች የተሞሉ ቀድሞም ሆነ በዘመናችን እንደ አሸን የፈሉ ቤተ እምነቶችን መነሻቸው የትና መቼ እንደሆነ የእያንዳንዱ እምነት መሰረት መስራቾች እነማን እንደሆኑ ዓላማቸው ምን እንደሆነ ግልጽ ያለ ግንዛቤ እንድናገኝ ያስችላሉ። ቀዳማዊ መሰረት ነን፣ የእኛ አስተምሮ የበቃና የጠነቀቀ ነው፣ ከእኛ ወዲያ ላሳር ለሚሉ ቤተ እምነቶች በአስተዋይ ልብ ከታሪክ አንጻር የቤተ ክርስቲያንን መነሻና የተጓዘበችበት መንገድ በማጥናት ዛሬ የቆሙበትን በእኔ ብቻ መሰረትን ዳግም መለስ ብሎ ለመቃኘት ይረዳል። በሌላ ደግሞ በሃይማኖት አጥር ስር በመሆን በደጋፊ በቅንድፍ በቲፎዞ ስሌት በመከፋፈል ከዚህም ከዚያም ያሉ ተማጓቾች አንተ መናፍቅ፣ አንተ አህዛብ በመሳሰሉ ተቀጸላ ስሞች፣ በነገራችን ላይ የቡድን አስተሳሰብ ሃይማኖትን ጨምሮ ከመጣብን ነገር አንዱ የአንድ ሰው ግላዊ አስተሳሰብ እንደ ራሱ አድርጎ ማሰብ ሰው ይቸግሯል። ከዛ አንጻር ብዙ ጊዜ በቡድን ይታሰብና ድንጋይ ሲወረውርበትም ሲገድለው የገደለው ታምሬን ሳይሆን መናፍቁን ሆኖ እንዲያስብ እና
ወንጀል እንዲቀልለት ጥረት ይደረጋል። በፖለቲካም ባይመጥም እንደሱ ነው። ማንኛውም የግል ሐሳብ ያለው ሰው ፍሬም ይደረግና ስም ይሰጣል። ስሙን ፈሶዩ አይወደውም፣ ግን ገዳዩ ድንጋይ ወርዋሩ እንዲመቸው ለመግደል ተደርጎ የሚታሰብለች እቺን በቤተክርስቲያን ኖራ አንተ መናፍቅ ነህ አንተ አዛብ ብናስሩ ተቀጸላ ስም በመጠራራት ድንጋይ ከመወራወር በመታቀብ በእንተዋወቃለን ወይ ላይ በተመሰረተ መርህ ተመስርተው ሰከን ባለ መንፈስ ከታሪክ ውዘትና በጋራ ከሚያነቡት መጽሐፍ ቅዱስ አንጻር ሌሎች ሃይማኖቶች ተቀራርቦ ለመነጋገርና ለመፈሳሽ ያስችላል። ወዲህ መለስን ደግሞ የቀድሞዋ የእምነት አባቶች ክርስትናን ለማቆየት ያለፉበትን መንገድና የሰሩትን ገድል በማጥናት በዘመኑ ላሉ አማኞች እያለፉ ላሉበት ልዩ ልዩ ተግዳሮቶች ጉልበትና ኃይል የሚሆን የሕይወት ምስክርን እናገኝበታለን። ለክርስቶስ ቤተክርስቲያን ሊከፈል የሚገባው ዋጋ ሁሉ ለመክፈል ቁርጠኛ አቋም ይዞ በጽናት ለመቆም ስንቅ ይሆናል። ዘመን አመጣሽ የሆኑ እንደ ራስ ተፈሪያን ያሉ መጽሐፍ ቅዱስን የተደገፉ መስለው አምልኮተ ሰው ላይ ተንጠለጠሉ እንቅስቃሴዎችና ድረ ዘመናዊነት የወለዳቸው በቤተክርስቲያን ስም በክርስቶስ ወንጌል የተነሱ ሐሳቦችና ልምምዶችን አጥርቶ ለመለየትና ለመዋጋት ብሎም እንዲህ ባሉ ትምህርቶች ወጥመድ ውስጥ ተይዘው ያሉትን ወጣቶችን ለመታደግ ይረዳል። በአጠቃላይ ቤተክርስቲያን ባለፉት 2000 ዓመታት የክርስቶስን ወንጌል ለትውልዱ ለማሻገር ያለፈችበትን ከውስጥም ሆነ ከውጭ የገጠማትን ተግዳሮት አባቶች እምነታቸውን በመጠበቅ ያደረጉትን ተጋድሎ እና የከፈሉትን መስዋዕትነት በማጥናት የአውራ ቤተክርስቲያን በጽናት ቆማ ፍሬያማ አገልግሎት እንድታበረክት ጉልበት ይሆናታል። በተለይ ወጣቶች በእውቀት ላይ የተመሰረተ የእምነት አቋም እንዲኖራቸው ወደ ኋላ አሻግረው ቤተክርስቲያን ታሪክ በማወቅ ወደፊት የሚያገለግሏትና የሚመሯትን ቤተክርስቲያን እንዴት ባለ ሁኔታ እስከ ጌታ ምጽአት ድረስ አጥምተው ለማቆየት ትምህርት ይሆናቸዋል፣ ምሪትም ይሰጣቸዋል። አጥኚዎችም በቤተክርስቲያን ታሪክ ላይ ያላቸውን አቋም ፈትሸው የተሻለ ጥናት እና የምርምር ሐሳብ ይዘው እንዲመጡና ሌሎች መጽሐፎችን ማበረከት እንዲችሉ እድል ይሰጣል። በመጨረሻ ወንድሜ ስሜ ታደሰ ገብረ ክርስቶስ፣ እስካሁን ድረስ የአባቱን ሙሉ ስም የጠራ ስም የለም። ወንድሜ ስሜ ታደሰ ገብረ ክርስቶስ፣ ጌታ ኢየሱስ በመንፈሱ የገለጸልን እውነት ተረድተ የተሰጠን የወንጌል አደራ በተቀበልከው መክሊት አትርፈ ለራስ ለቤተ ክርስቲያን ለምትኖርበት ከተማ አልፎም ለሀገር ላበረከትከው አስተዋጽኦ ለከፈልከው መስዋዕትነትና ተጋድሎ ከጌታ የምትቀበለው ሽልማት እንዳለው ነው። ለእኛ ላደረክልን ለሰጠን ሁሉ እናመሰግናለን፣ እናከብራለን። ዚክ እንኳን ደስ አለሽ። አቶ ሳምሬን በጣም አድርጌ አመሰግናለሁኝ። እንዳጀማመራቸው ሳይ እኔንም በማማለል የጀመሩት ንግግር ማቆሚያ የለውም ብዬ ፈርቼ ነበር፣ ግን በአስር ደቂቃም ባልሞላ ጊዜ ውስጥ ጨርሰዋል። በጣም ነው የማመሰግነው። ለሌሎችም ጥሩ ምሳሌ ይሆናል ብዬ አስባለሁ። ቀጥሎ አቶ ሰለሞን ከበደ ናቸው ንግግር የሚያቀርቡት። አቶ ሰለሞን ባለትዳርና የሶስት ወንድ ልጆች አባት፣ የትምህርት ደረጃ የመጀመሪያ ዲግሪ በመጽሐፍ ቅዱስ በነገረ መለኮት ጥናት፣ ሁለተኛ ዲግሪ በነገረ መለኮት፣ ሶስተኛ የዲግሪ ተማሪ ናቸው። የሶስተኛ ዲግሪ የሙሉ ጊዜ አገልጋይ በመሆን ለአስር ዓመታት ያህል አገልግለዋል። አቶ ሰለሞን በደራሲው በተጻፈው ተሳስቼ ነበር አንድና ሁለት መጽሐፍ ላይ አጭር ዳሰሳ ያደርጉልናል። የተለመደውን የሰዓት አደራይን እናገራለን። እሺ፣ እንዴት አረፈዳችሁ? ሌላ መጽሐፍ እንዲደርሰኝ አማራጭ ተሰጥቶኝ ነበርና ተሳስቻለሁ የሚለው መጽሐፍ በመምረጤ እኔ ራሱ ተሳስቻለሁ። ያዘጋጀሁትን ነገር በጽሁፍ ባቀርብ ጊዜውንም ለመጠቀም ከሁሉ በማስቀደም እንኳን ለዚህ ቀን አደረሳችሁ። ለዚህ ቀን ያደረሰን እግዚአብሔር ይመስገን። ይህ መርሐ ግብርን ላዘጋጃችሁ ወገኖች ዕዝራ ክርስቲያናዊ የሥነ ጽሑፍ ሽልማት፣ ብርሃን ለወጣት መንፈሳዊ አገልግሎት ላላችሁ ትጋትና ይህንን ቅን ሐሳብ እንዲሁም በክርስቲያናዊ ሥነ ጽሑፍ ከፍተኛ አስተዋጽኦ ላበረከቱ ወገኖች በአገር አቀፍ እውቅና እንዲሰጣቸው ላደረጋችሁት አይን ከፋሽ ተግባር ላመሰግናችሁ እወዳለሁ። እግዚአብሔር ይስጥልን። በማያልቀው ባርኮቱ ይባርካችሁ፣ ተጽዕኗችሁን ያስፋ ለማለት ወዳለሁ። ለ2016 እውቅና ለታጨኸው መምህር፣ ጸሐፊ፣ ደራሲና መጋቢ ስሜ ታደሰ እና ቤተሰቦቹ
የትምህርቱና የጽሑፉ ተከታዮች እንዲሁ እንኳን ደስ አላችሁ ማለትን ወዳለሁ። ስሜን ስጠራው እኔ መምህር ጸሐፊ ደራሲና መጋቢ ነው። ብዙ ነው እንደ መንግስቱ ኃይለማርያም እንትኑ ረጅም ነው። መምህር ጸሐፊ ደራሲና መጋቢ ስሜ ታደሰን በስነ ጽሑፍ ስራዎቹ ከ30 ዓመታት አካባቢ እንዲሁም በቅርበት በአካል ደግሞ 8 ዓመታት የመጀመሪያውን የስልክ ጥሪ ካደረኩለት ጊዜ ጀምሮ አውቀዋለሁ። ከመምህር ስሜ ጋራ የቅርብ ግንኙነት ከጀመራችሁ ግንኙነታችሁ ያለምንም ጥርጥር ወደ ቤተሰባዊ ግንኙነት ያድጋል። ስለዚህ ወይዘሮ ዚግኑሩን ባለቤቱን እንደ ጓደኛ፣ አሜንን ዳግም ፍቅርና ጽናትን እንደ ቤተሰብ የመተዋወቅ እድላችሁ እጅግ የሰፋ ይሆናል። ከዚህም አልፎ በጣም ወዳጅ ከሆናችሁ ደግሞ ቤዛ ባፕቲስት ቤተክርስቲያን በመታዘጋጀው አውደ ጥናት ላይ ትጋበዛላችሁ። እኔም እነዚህ እድሎች አጋጥመውኛል። ከዛ በዘለለ ደግሞ በጣም የቅርብ ከሆናችሁ መጽሐፍ ትሸለማላችሁ። እኔም መጽሐፍ ተበርክቶልኛል። ለእኔ ብቻ ሳይሆን ለልጆቼም መጽሐፍ ተበርክቶላቸዋል። አያጅቦ የሚል መጽሐፍ። በዚሁ አጋጣሚ መምህር ጸሐፊ ደራሲና መጋቢ ስሜ ታደሰን ባለቤቱን ዚግ እና ልጆቻችሁን እንዲሁም ቤዛ ባፕቲስት ቤተክርስቲያንን የመምህር ስሜ ታደሰ የስነ ጽሁፍ ስራዎችን ለምታደንቁ ለተማሪዎቹ ስሜ ታደሰ ለዚህ ታላቅ እውቅና በመታጨቱ እንኳን ደስ አላችሁ ማለት እንወዳለሁ። መምህር ጸሐፊ ደራሲና መጋቢ ስሜ ታደሰ እጅግ ብዙ የሆኑ የስነ ጽሁፍ ስራዎች እንደሰራ ወዳጆቹ የሆናችሁ ሁላችሁም ታውቃላችሁ። ከእነዚህ መካከል መልክ ተበጅቶላቸው ተጠርዘው በደርዛቸው የቀረቡ እኔ 11 ነው የቆጠርኩት፣ 10 ስትሉ ሰምቻለሁ፣ 10 ወይም 11 መጽሐፍ አሉት። በየመጽሔቱ አውደ ጥናቱ ላይ በየመጽሔቱና አውደ ጥናቱ ላይ እንዲሁም በክፍለ ትምህርቱ ለተማሪዎቹ ያቀረባቸው አያሌ አጫጭር ወይንም ውሱን ጉዳዮች ላይ የሚያተኩሩ የጽሁፍ ስራዎቹ መቼም ብዙ መሆናቸውን ሁላችሁም ትረዳላችሁ። በዚህ ለተወደደና ትጉህ ጸሐፊ እውቅና የመስጠት መርሃ ግብር ላይ እንዳቀርበው በተሰጠኝ መጽሐፍ ላይ ያለኝን ግላዊ ምልከታ የማቀርበው በስሜ ታደሰ ተዘጋጅተው ለንባብ ከቀረቡ በቁጥር 11 መጽሐፍቶች ውስጥ 10ኛውና 11ኛውን መጽሐፍ የሚመለከት ይሆናል። ይህ ምናልባት የጸሐፊውን ወቅታዊ አስተዋጽኦ የሚመለከት ሲሆን ስለ ማህበራዊ ህይወት፣ ዘመናዊነት፣ ስለ ጥናትና ምርምር፣ ስለ ነገረ መለኮታዊና የአገልግሎት ጉዳዮች ወቅታዊ መረዳቱንና ምልከታውን ምን ይመስላል የሚለውን ለመረዳት ጥልቅ አስተዋጽኦ አለው። በቅጽ አንድና በቅጽ ሁለት የተዘጋጁት መጽሐፍት በቅጽ አንድ ተሳስቼ ነበርና ሌሎችም እንዲሁ ደግሞ ቅጽ ሁለት ደግሞ ተሳስቼ ነበርና እሞታለሁ በሚል ርዕስ በ2015 ለንባብ የቀረቡ ናቸው። የኔ ምልከታ እርግጥ መጋቢ፣ ደራሲ፣ ጸሐፊና መምህር ስሜ ታደሰ ክርስቲያናዊ ጸሐፊ ነውን የሚለውን በእነዚህ መጽሐፎች ውስጥ እንድመለከት የኔ ምልከታ በዛ አቅጣጫ ነው እንድመለከት እነሱን ይፈቀድልኝ። እነዚህ መጽሐፍ ከርዕሱ ጀምሮ ለሚመለከታቸው አንባቢ መምህር ጸሐፊ ደራሲና መጋቢ ስሜ የሰው ልጆች ከሚሰሯቸው አልቆ መሳፍርት ስህተቶች ጸሐፊው የትኞቹን ስህተቶች ፈጽሞ ነው ራሱን በጽሑፍ ለአደባባይ ያጋለጠው በሚል እሳቤ ጸሐፊው በአንባቢ እንዲገመገም ምክንያት ሆነ በሚል አመለካከት መጽሐፍቱን እንደ አንባቢ በጉጉት ስናነባው ጸሐፊው በራሱ በሁለተኛው ቅጽ ገጽ 208 ላይ መሳሳትን በአደባባይ የሚያምን ብፁ ነው በሚል ምናልባትም የራሱ የሆነ አባባል ሊሆን ይችላል ብዬ አስባለሁ ጸሐፊው ራሱን ለአደባባይ እይታ አሳልፎ እንደሰጠ እንመለከታለን። ለዚህ ነው ደራሲው በመጀመሪያው ቅጽ መግቢያ ላይ ቅድም በመጋቢው እንደተነገረን በተሰጠኝ ዘመን ተሳስቼ ይሆናል የተዛባ ታሪክ በማቀበል ከቅዱስ ቃሉ ጋር ያልተጣጣመ ተግባርና ትምህርት ኖሮኝ ስለ ሀገር መንግስትና ሕዝብ የነበረኝ ግንዛቤ ሊታረም የተገባው ቢሆን ስለ አጥቢያ ቤተ ክርስቲያን ሰውን እንደ ራስ አድርጎ ስለ መውደድ በአቅም እጦት ልገነዘበውና ልቀበለው ሲገባ በቸልተኝነት ትቼው በኋላ ላይ እውቅና ልሰጠው የተገባ የእምነትና የአስተሳሰብ እይታ ኖሮኝ ቢሆን እኒሁ ሁሉ ሊታረሙ የተገባ ከሆነ በየጣልቃው ተሳስቼ ነበረ ለማለት ዛሬ አቅም አግኝቻለሁ ይላል ጸሐፊው። እዩኝ፣ ፍረዱኝ፣
የተሳሳትኩት ባለማወቅ ነው። ከፊል እውነትን በመገንዘብ ከውስንነቴ የተነሳ ነው እና ስተት ደግሞ የውድቀት ታሪኬ አንድ መገለጫ ስለሆነ የተሳሳተ ስነ አፈታትም ስለተከተልኩ በመሆኑ ስህተቴን ለአደባባይ ገልጬ ተሳስቻለሁ እላለሁ ይላል ቅጽ አንድ ላይ። በሌላ በኩል ደግሞ እንዴት አትሳሳተም? አንተ ማን ስለሆንክ ነው በዚህ ስህተት ጥፋት አመጽና አጥያት በመላበት ዓለም ውስጥ እየኖርክ እንዴት እንዲህ ትላለህ የሚል ጠያቂ አይጠፋም። በርግጥ የጠያቂ በቅዱሱ መጽሐፍ እንደተጻፈው ከናንተ መካከል ኃጢአት የሌለባት ይውገራት እንደሚለው የጌታችን ንግግር አልተሳሳትኩም እኔ ጻድቅ ነኝ የሚል የለም ብሎ ያሰበ ሊሆን ይችላል። ቁም ነገሩ ግን የትኛው ጥፋተኛ ራሱን ከፊት ያቀርባል የሚለው ነው። በሌላ በኩል ግን በአንተ አይን ውስጥ ያለውን ምሰሶ ሳትነቀል በሌላው አይን ውስጥ ያለውን ጉድፍ ለማንሳት አትሞክር የሚለውንም የጌታችንን ጥበብ ያለውን ቃል ያስታውሰናል። ስለዚህ ደራሲው ሁሉም ተሳስቻለሁ ይቅርታ ስለዚህ ደራሲው ሁሉም ተሳሳች በሆነበት ማህበረሰብ ውስጥ ሆኖ ተሳስቻለሁ ያለበትን ምክንያት ሲገልጥ ጥቅስ በራሱ መነሳሳት በራሱ መሳሳትን መግለጥ የሙሉ ስብዕና መገለጫ ስለሆነ ፈለገን ሰዎች እንዲከተሉት ነው ይላል የጥቅስ መጨረሻ። የወጉ ማሳሪያ ወይንም የወጉ ማሳመሪያ ይህ ነው። ከግለሰብ አልፎ ቡድን፣ ማህበረሰብ ወይንም ህዝብ ቢሳሳትስ? የያዘው አመለካከት፣ ያዳበረው ባህል፣ የሚመራበት ትውፊት፣ ያሰመረው መስመር፣ ቅኝቱ የተሳሳተ ቢሆን ምላሹ ምን ይሆን? በዚህ ጊዜ ነው ከማህበረሰብ ውስጥ አይናቸው የበራላቸው አርቆ ተመልካች የሆኑ ግለሰቦች በስነ ጥበባት ስራዎቻቸው ውስጥ ማህበረሰብን ለማንቃት፣ ስህተቱን ለማሳየት፣ እይታውን ለማስተካከል ከባዱን ተግባር የሚያከናውኑት። ከክርስቶስ ልደት በፊት በአራተኛው ክፍለ ዘመን የነበረው ዲያጆኔስ ሲኖፒ የተባለው የግሪክ ፈላስፋ በጠራራ ፀሐይ ፋኖስ እያበራ የሰው ልጅን እፈልጋለሁ እንዳለ በሁለት ወገን የተሳለ ስለታም ሰይፍ መሰል አይነት ተግባር የሚያደርጉ ቀዳሚ ሰዎች ያስፈልጉናል። እነዚህ ሁለት መጽሐፎች በአስር ነገረ ጭብጦች ላይ የቀረቡ ከ50 በላይ ቁጥር ያላቸው አጫጭር አልፎ አልፎም ወጥ ስራዎችን ያካተቱ ናቸው። ነገረ ማለት ጉዳዮች ማለት ነው። በእነዚህ ሁለት ቅጾች የተካተቱት ነገረ ጥንት፣ ነገረ ክርስቶስ፣ ነገረ ጥበብ፣ ነገረ ቋንቋ፣ ነገረ መጽሐፍት፣ ነገረ ቤተሰብ፣ ነገረ ጥናት፣ ነገረ ቃሉ፣ ነገረ ቤተ ክርስቲያን እና ነገረ ቅይጥ ናቸው። መጽሐፉ የሥነ ጽሑፍ ሰው የሆነውና የደራሲው የቅርብ ወዳጅ እንዲሁም ስለ መጽሐፉ አስተያየት የሰጠው ጌታቸው በለጠ እንዳለው በጥንተ ነገር ተጀምሮ በነገረ ቅይጥ የሚደመደም ባለ 10 የጥበባት ጉባኤ ነው ይላል የጥቅስ መጨረሻ። በእነዚህ ነገሮች ላይ እንደ ግለሰብ፣ እንደ ቡድን፣ እንደ ማህበረሰብ የተያዙ አመለካከቶች፣ አተያዮች፣ ልማዶችና ድርጊቶች፣ አባባሎችና አሳሰቦች ምን ያህል ትክክል ናቸው? ስለለመድናቸው ነው ትክክል የሆኑት ወይንስ በትክክለኛው አመለካከት ላይ የተመሰረቱ ናቸው የሚለውን የሚያሳየን ይሆናል። የዓለምን ስልጣኔና እድገት ተረክ በትክክል ለሚገነዘብ ሰው የዓለም የስልጣኔ መሰረቱ የአስተሳሰብ ለውጥ ነው። ለአስተሳሰብ ለውጥ ደግሞ መነሻው ነባራዊውን አስተሳሰብ የሚመረምር፣ የሚፈትሽ፣ የሚሄይስና እጸጹን አሳይቶ ወደ ተሻለ አስተሳሰብ የሚመራ የተሻለ ሐሳብ ነው። ብዙዎቻችሁ እንደምታውቁት የተሻለ አስተሳሰብ ደግሞ የሚመጣው ከጥልቅ ንባብና ምርምር እንዲሁም ተገቢ ሂስንም ጨምሮ ነው። ጥልቅ ንባብ፣ ምርምርና ሂስ በየዘመናቱ ሲያደርጉ የነበሩ እውቅ ጸሐፊዎችና ደራሲዎች፣ መምህራን በስነ ጽሑፍ ስራዎቻቸው የነበሩበትን ማህበረሰብ ወደ ተሻለ አስተሳሰብ እንዲመጣ በድርሰት ስራዎቻቸው ሞግተዋል። እነዚህ ስራዎች ይብዛ የሚነስም በማህበረሰቡ የአስተሳሰብ ለውጥ ላይ የራሳቸውን አሻራ ሲያኖሩ ቆይተዋል። ደራሲው የዚህ ሀሳብ ተከታይ መሆኑን በራሱ ጽሑፍ አረጋግጦልናል። ሂስ በንባባት ላይ መቅረቡ ተገቢ በመሆኑ ላይ አጽንኦት እሰጣለሁ ይላል የጥቅስ መጨረሻ። ለዚህ ይመስላል ስሜ ታደሰ ቁጥራቸው እጅግ የበዙና አይን ከፋች የሆኑ መጽሐፍትን በማንበብ ሂስ በማድረግ እነዚህን መጽሐፍት ለማህበረሰቡ የአስተሳሰብ ለውጥ እንዴት ያመጣሉ ብሎ በማሰብ የራሱን ሂሳዊ ምልከታ በመጨመር መልሶ ለንባብ ያቀረበልን። ይህ አይነቱ መንገድ ጸሐፊው ከጸሐፍት መካከል ለማህበረሰቡ አስተሳሰብ ለውጥ
እንደ ቃሉ ለሆነ አስተምሮ ለአብሮነት ለመግባባት ለጤናማ አገር ግንባታ አስተዋጽኦ ያደረጉ ደራሲዎችና ስራዎቻቸውን በመለየት የራሱን እይታ በማከል ለንባብ ያቀርባል ይላል። እሺ መምህር ስሜ በጋዶ ዓለም ውስጥ የሚታዩ ግላዊ ግለሰባዊ ቤተሰባዊና ማህበራዊ እንዲሁም አገራዊ ጉዳዮችን በማንሳት ከተለመዱ ተቀባይነት ካገኙ አንዳንዴም ያፈጁ ሐሳቦችን በማንሳት እነዚህን አመለካከቶች በስነ ጽሑፍ ስራዎቹ ከነቀፉ ከተቹ ከህየሱ የማስተካከያ ጥሪ ካቀረቡ ደራሲዎች ጋራ በማነጻጸር በግለሰብ በቡድን በማህበረሰብና በባህል እንዲሁም ልማድ ደረጃ የተሳሳቱ አመለካከቶች ሊክ እንዲይዙ ወደ መስመር እንዲገቡ ጥሪ ያቀረበበት ነው። አልፎ አልፎ የተወሰኑትን ባነሳ በጣም ደስ ይለኛል፣ ከመታገዴ በፊት ማለት ነው። ስሜ ታደሰ አንድ ክርስቲያናዊ ጸሐፊ ልቦለድ ሆነ ኢልቦለዳዊ ስራዎችን ካነበበ በኋላ በቅዱሳት መጻሕፍት ንጽረተ ዓለም እንዴት መቃኘት እንዳለበት በስራዎቹ ያስተምረናል። ያፎርቅ ገብረ ኢየሱስን ጦቢያን አንስቶ እንዴት ክርስቲያናዊ ንጽረተ ዓለም በአማርኛ ስነ ጽሑፍ ላይ እንደሚገለጡ ያሳየናል። ያቤ ጉበኛውን አልወለድምን አንስቶ እንዴት ከሐዋርያት ሥራ ምዕራፍ 17-11 የቤሪያ ሰዎች ጋራ ስለጠያቂነት እንዳያያዘው፣ የተስፋዬ ገብረ አብን ያልተመለሰው ባቡርን አንስቶ በዘጠኝ በተከፈሉ ገጽታዎቹ ከክርስቲያናዊ አስተምሮ ጋራ እንዴት እንደሚያያዙ ያሳያል።